ምነው ምን ችግር ደረሰ? መኪና መታው እንዴ? ምን ሆነ? ምን ችግር ደረሰ? ተሰው ተጣላ እንዴ? ስ ቶሎና ነው ምልህ። ፖሊሶች አምቡላንስ አስገብተው ወደ ሆስፒታል እየወሰዱን ነው። ጅበል ቶታል ተጎድቷል ቶሎና ብሎ አንደኛው ቆጣ ብሎ ምንም የሚባል ነገር የለም ደህሟል። እኔም ደነገርኩኝ፣ እሱም ደክሟል። ይሄ ላይኛውን ጥርሱን ይዞ ከንፈሩን አፍንጫውን አንድ አይኑ የለም፣ ጉድጓድ ነው። አሁን እንዲያለ ሁሌ የሚጫወቱበት ቦታ ላይ ግልጥ ነው። ተወዲህ መኪና መንገድ ነው፣ ሰውም መተላለፊያ ነው። ገበያ ላይ ደን ጫካ አይደለም፣ ግልጥ ላይ ነው፣ ሜዳ ነው። እዛ ላይ ነው እንግዲህ የያዘው። ደን ጠባቂ ነበረ ጫካ እና እሱ እንዳጋጣሚ አይቶት ህጣል ጮኸ፣ ጅብ በላው እያለ ጓደኛዬን በላው እያለ። አሁን እንዳጋጣሚ ያ ሰውዬ ደግሞ በዛ ሲሄድ አይቶት ሮጦ ሲሄድ ለእሱም አለቅ አለ። ተዛ ደግሞ ሲሰማማ ሌላም ሰው መጣ፣ ሁለት ሶስት ሆነው አዳኑት። አባቱ በችግር ውስጥ ሆኖ ያሳደጉት የአስር ዓመቱ ህፃን ልጅ ከሚኖሩበት ኮተቤ አካባቢ ሆያ ሆዬ ለመጫወትና ለመጨፈር ወደ ጓደኞቹ በዓሉን ለማሳለፍ እንዲሁም ከአካባቢው ለመጫወት ሲል ከቤት ይወጣል። በዚህ ቅጽበት ታዲያ አንድ ያልታሰበ ነገር ያጋጥማል። በአካባቢው ያለ አንድ ጅብ ወደ ህፃናቱ መካከል ይመጣና የአስር ዓመቱን ህፃን ፊቱ ላይ ጉዳት ያደርስበታል። ይህ የሆነው እንግዲህ በቀን በጠራራ ፀሐይ አዲስ አበባ ውስጥ ነው። ለመሆኑ ህፃኑ ከዚያ በኋላ ምን አጋጠመው ብለን ከአባቱ ጋር ቆይታ ልናደርግ ያለውን የደረሰበትን ከፍተኛ ችግር ልንመለከት እዚህ አለርት ሆስፒታል ውስጥ ግቢ ተገኝተን ቆይታ የምናደርግ ነው የሚሆነው። ቆይታችሁን ከዮሃ ሚዲያ ጋር ታደርጉ ዘንድ እንጋብዛለን። ጌታቸው በላይ የመሰናዶ አቅራቢ ነኝ፣ አብራችሁን ሆኖ። እሺ፣ አቶ ብዙነህ እንደምን አለው? እግዚአብሔር ይመስገን አለው። እንግዲህ ዛሬ በዚህ በአለርት ሆስፒታል ውስጥ እንግዲህ ልጆ ጉዳት ከደረሰበት በኋላ ያለውን ሁኔታ ለማወቅና ለመጠየቅ እዚህ ተገናኝተናል። ስሞትን ያስተዋውቅን እስኪ ለተመልካቾች። ብዙነህ መንግስቱ። መልካም። የእርሶ ልጅ ኮተቤ አካባቢ እንግዲህ በጅብ ጉዳት ደርሶበት እዚህ አለርት ሆስፒታል የጽኑ ህሙማን ክፍል ውስጥ ነው የሚገኘው ና ያው ወደ ውስጥ ገብተን እሱን ማውራትና ማናገር ስለማንችል እሱንም ያለበትን ሁኔታ ለመቅረጽ ፈልገን ነበረ፣ ግን ስላልተፈቀደ ጽኑ ህሙማን ክፍል ውስጥ ስለሆነ እንደ ሁኔታው እንዴት እንደተፈጠረ ከእርሶ ጋር ቆይታ ለማድረግ ነው። ና እንዴት ተፈጠረ? እንዴት ነበረ ሁኔታው? እስኪ መቼ ነው? ሐሙስ ዕለት ነው። በ12 ሐሙስ ዕለት ነው። ያው 6 ሰዓት የክረምት ትንሽ ትንሽ እስከ 6 ሰዓት ትምህርት ይማራሉ አጥኑ ተብሎ ማለት ነው። እና እዛ እኔ አስገባሁትና ትምህርትህን እንትን በል ና እንሂድ አልሁት። አይ ፈተና አለብኝ አለ። ፈተና ማታል ላይ ቀርም ብዬ ሂድና እዛ ፈተናህን ተጨረስኩ በኋላ ጓደኞች ጋር ቆየኝ እዛው ሰፈር አለ። አሁን እኔ ወደ ስራ ሄድኩኝ። 8 ሰዓት ላይ ወደ እሱ ልመጣ እኔም እያሰብኩ እያለሁኝ በቃ ደውለው መጀመሪያ ና ቶሎ አሉኝ። ምነው ፈለጋችሁ ልንጣው ስል አይ ቶለና ነው የምንልህ ልጁ ተጎድቷል አሉኝ የሚያውቁኝ ሰዎች። ተቆጣ አሉና ቶለና ልጁ ተጎድቷል አሉኝ። እስከዛሬ የመንደር ሰዎች ናቸው። የመንደር ሰዎች ምነው ምን ችግር ደረሰ? መኪና መታው እንዴ? ምን ሆነ? ምን ችግር ደረሰ? ተሰው ተጣላ እንዴ ስል አይ ቶለና ነው ምልህ። ፖሊሶች አምቡላንስ አስገብተው ወደ ሆስፒታል እየወሰዱን ነው። ጅበል ቶታል ተጎድቷል ቶለና ብሎ አንደኛው ቆጣ ብሎ ሲለኝ አቤት እኔ አልሁኝ። ከዛን በኋላ ለመኪና የማይመች ነበር ራሱ የነገረኝ ቦታ ርቀት ነበረው። እንዴት አድርጌ እንደምደርሰው ታድንጋጤውም ጋር መንገዱም ርቀቱ እንዴት አድርጌ ልድረስ እዛ። አሁን ያው በግድ መድረስ አይቀርም ደረስኩኝ። እዛ ስደርስ ምን ይልክ ዷል ተባለ። ምን ይልክ ደግሞ ታክሲ ፈልጌ ምን ይልክ መጣው። ያው እየጠራረጉለት ደሙን እያሸጉት ጆሮም ትንሽ ተፍተዋታል መሰል ጆሮም እንትን ብላ እንትን እያሉ አገኘሁን። ከዛ ያው ምንም የሚባል ነገር የለም ደህሟል። እኔም ደነገርኩኝ፣ እሱም ደክሟል። ያው አስገቡት ድንገተኛ
ከዛ ድንገተኛ ተገባ በኋላ ያዛንተን ብሎ ያው ወደ ላይም ያስመለሰውም ነበር። ሁለት ሰዓት ከመሸቱ ወደ የጥሮስ ሆስፒታል ሄድን። ሪፈር ተባለ። ከሚኒሊክ ሆስፒታል ወደ ጴጥሮስ። አዎ፣ ከሚኒሊክ ወደ ጴጥሮስ ሪፈር ተባለ። ያው እዛ አንድ ቀን አደርን። በማግስቱ 5 ሰዓት ላይ ደግሞ ወደዚህ መጣ። ወደ አለርት ሆስፒታል መጣችሁ። ወደዚህ ግን እዛ ስትሄዱ እንዴት ሆኖ አገኛችሁት? እርሶ እንግዲህ ያው ደምደምቶ ጉዳት ደርሶበት ነው ሆስፒታል የደረሱትና ምኑ ላይ ነው ተጎድቶ ያገኙት? ፊቱ ነው። ፊቱ አፍንጫው በሙሉ የለም። የላይኛው ጥርሱ እንዳለ የለም። ከንፈሩ ሁሉም የለም። የላይኛው ማለት ነው። ያው አንድ አይኑም የለም። በቃ ይሄንን የሸጉለት እንትን ይያሉለት ነው ያገኘዋቸው። ያው እኔም ያው እንትን ብዬ ነበር። መጣም ተበሳጭቼና ባዘለይ ነበር ያለሁት። ከዛ ያው አይዞህ ተንፋሻለሁ ተንፋይ ስላለው ሌላ ቦታ ሄዶ ይድናል። ይልቅ እንደዛ ተመሆን ልጁን የሚልሆን ተከታተልና ልጁን ወደሚመለከተው አብረህ እየተከታተልክ እንትን በል እርዱኝ እያልክ አሳክም። ምንም አይለውም፣ ቢጎዳም ምንም አይለውም። ጉዳት ተጎድቷል፣ በጣም ነው የተጎዳው አለ። ያው ሌላ አካሉ ላይስ ምን አይነት ጉዳት ደርሶበታል? ሌላ አካሉ ላይ ደህና ነው። ወደታች ደህና ነው። ፊቱ ላይ ነው ማለት? ፊቱ ላይ ነው። ይሄ ላይኛውን ጥርሱን ይዞ ከንፈሩን፣ አፍንጫውን፣ አንድ አይኑ የለም። ጉድጓድ ነው አሁን እንዳለ፣ ምንም ነገር የለም። በጣም ያሳዝናል። አዎ ጉድጓድ ነው። ምንም የለውም፣ ምንም የለም። እና እኔ እንደሰማሁት ከሆነ እንግዲህ በወቅቱ ሆያ ሆዬ ለመጫወትና ለመጨፈር ያው በዓለም ስለነበር የቡሄ በዓል ስለነበረ እንደዛ አይነት ነገር ለማድረግ ወደ ጓደኞቹ ሲሄድ ነው አጋጣሚ የተፈጠረው ነው ያሉት። እንዴት ነበር? እሱ እንትን አለ። እኔ በፊት ያው እንግዲህ አሁን የደረስኩት ሆስፒታል ተገባ ወዲያ ነው። ፊት ግን እዛ ቦታ ላይ ሁሌ የሚጫወቱት ችግኝ እንደዚህ ይተከላል። ችግኝ ተተክሎ በቃ የተረፈውን ጥለውት ይሄዳሉ ሰዎቹ። ያን የተረፈ ችግኝ ሲጥሉት እኛም እንደ ትልልቆቹ እንትከል እያሉ እናሳድግ ችግኝ እያሉ ያን ችግኝ እያሉ ይጫወታሉ። ውሃ እያጠጡ ችግኝ እየተከሉ ያንን እንትን ይላሉ ይጫወታሉ እዛ ቦታ ላይ። እንደገና ደግሞ ጎመን ትከሉ ተብሏል በሰፈራችን ምናምን ተብሎ በየጓራቸው ተብሎ አዋጅ ወጥቷል ተባለና ችግኝ ሲያገኙ ተያች ናት ያች አንጥተ የጎመንም ትሆን የድኝችም የምንም ትሆን የኔ ናት ይቺ የኔ መደብ ናት እያሉ ያችን ይጫወታሉ እዛች ላይ እና ብዙ ጊዜ የሚያመሹት እዛች ቦታ ላይ ነው። እኔም የማውቀውን ማለት ነው። ስለዚህ እንግዲህ እዛ ሁልጊዜ የሚጫወቱበት ቦታ ላይ ነው ማለት ነው። ሁሌ የሚጫወቱበት ቦታ ላይ ግልጥ ነው። ተወዲህ መኪና መንገድ ነው፣ ሰውም መተላለፊያ ነው። ገበያ ላይ ደን ጫካ አይደለም፣ ግልጥ ላይ ነው፣ ሜዳ ነው። እዛ ላይ ነው እንግዲህ ያዘው። አዎ፣ በጣም የሚገርመው አንደኛ በቀን ነው። አዎ፣ ቀን ነው፣ 8 ሰዓት። አዎ፣ ተፈጸመው። አዎ፣ አካባቢው ወጣ ያለ ነው። ጫካ አይነት የኖሮበት ነው ወይንስ እንዴት ነው ሊከሰት ይችላል? ጅብ በቀን እንዴት ሊመጣ ይችላል? ከዚህ በፊትስ አጋጥሞ ያውቅ ይሆን እንዲህ አይነት ነገር? ያውቃል። ተሁለት ሶስት እንትን ብሏል። ሌላም ሰው ግን እንደዚህ መንገድ ዳር ሆኖ ያው ጫካ አለው፣ ትንሽ ጫካ ነው ዋና ጫካ ሳይሆን አልፎ አልፎ አለው። አስተ ዛሬም ያው ሁል ጊዜም እዛ ነው የሚውሉት። እሱም በስምንት ሰዓት መጥቶ የማያውቅም። ያው እኛ የምንጠነቀቀው ማታ 12 ሰዓት ላይ ነው እንጂ ጧት ማን ነው ቀን በቀን ይመጣል ብለን አላሰብንም። አልታሰበም። እንዴት ግን ሊተርፍ ቻለ? ከዛ በኋላ ሰዎች እንዴት አዳኑት? እንዴት ነው የነበረ ሁኔታ? ደን ጠባቂ ነበረ ጫካ እና እሱ እንዳጋጣሚ አይቶት ህጣሊ ጮኸ፣ ጅብ በላው እያለ ጓደኛዬን በላው እያለ። አሁን እንዳጋጣሚ ያ ሰውዬ ደግሞ በዛ ሲሄድ አይቶት ሮጦ ሲሄድ ለእሱም አለቅ አለ። ተዛ ደግሞ ሲሰማማ ሌላም ሰው መጣ። ሁለት ሶስት ሆነው አዳኑት። እንደገና መልሶም እዛው ነው አሉ። ዞር ብሎ የቆመው እንደ ጭራሽ ሰው እንኳ መጣብኝ ትልቅ ሰው ብሎ ወደ ጫካ እንኳ አልሸሸም አሉ። ትንሽ እልፍ አለ ሄደና መለስ ብሎ ዞር ብሎ እዛው ነው አሉ የቆመው። አዎ እንደዛ ነው አሉ ያደረገው።
እናሱ የሮጡት ሮጡ አንዱ ብቻ ትንሽ ልፍ ብሎ ሄዷል እየጮኸ ሰሱ ሲጮህ ነው ሰው የደረሰው ተልሰ የደረሰው ፈጣኑ ሲጮህ ነው ጓደኛው ማለት ነው እሱ ደረ ሰው ደረሰ አንድ ሰው ጓደኛው ሲጮህ ከሲ ማን ነው አው ጓደኛው ሲጮህ ሰው ደረሰ ሌላ ሰው ከዛ አለቀም አለ አንድ ሰው አለቀም አለ ያው ሌላ ሰው ደግሞ ተጨምሮ ሁለተኛ ለነሱ ነው ትንሽ ለቀቅ ያረጋላችሁ ይሄ ነው እንግዲህ ያው የአከባቢው ወደዚህ ዞሮናሉ ተመልሶ በዚህ በኋላ መጣሉ እንደገና በፍለፊት አባረሩትና በኋላ ደግሞ መልሶ መጣ ምንም በቃ እዛው ቆመ ሳይሄድ ና እንደው ማታ አው የአከባቢ ሰዎች ናቸው ልጁን ወደ ህክምና ቦታ ያመጡት አይደል? አው ናቸው። ከዛ በኋላ የህክምና ገዛ ነው የተደረገለት። ምን አይነት ህክምና አገኘ? ሐኪም ቤት ሲመጣ ግሉኮስ ተተከለ። አሁን ወዲያውኑ ደግሞ እነሱ ተነጋግረው ወደ ሌላ ሆስፒታል ላኩ እንደገና ሪፈራሉ። እዛኛውም እንደዛው አረጉለት ያ ግሉኮስ ተከሉለት እዛኛው በቃ ጧት ምሳሌ ወደ ሀረርት ተባለ ሪፈር ተባለ እዚህ መጣ ማታ 5 ሰዓት መጣን ተምሽቱ 5 ሰዓት ተቀኑ 5 ሰዓት የገባን ተምሽቱ 5 ሰዓት አጣውለት ከዛ ያው ታሸገ ያው ግሉኮስ አጣውት ያው ታኝቷል ያወራ ምንም አይልም አሁን ምንም ነው እንትኑ የህክምና ሂደቱ በምን አይነት ሁኔታ ነው ያለው ህክምና ያው ግሉኮስ የምግብ የቫይታሚን የብትቦ ተተክሎ በዛ ነው ያለው ምግብም የሚወስደው በሱ ነው በሱ ነው አዎ 10 አመቱ ነው እንደሰማሁት አዎ 10 አመቱ ነው ስንተኛ ክፍል ማለት ነው ሲማር የነበረው ሁለተኛ ክፍል ነው ዘግይታ አድርገው ነው ያስገቡት ትምህርት ቤት አዎ ወደፊት እየደገመ ነው ወደፊት ሶስተኛ ነው አሁን ለወደፊት መስከረም ወደ ሶስት ነው ያለፈው እዛ ተከራይታችሁ ነው የምትኖሩት ያላችሁበት ቦታ ኪራይ ነው ተከራይቼ ነው የምኖረው ኪራይ ነው እናቱ ሴት ነው ያሉት እንዴት ነበር ያሳደጉት እርሶ እናቱ ገና በሰባት ወሩ ጀምራ እየጣለ ይመር ጀመረች ርቃ ሳይሆን ያው በየጎረቤት ዝም ብላ እየጣለችው ታዲያለች እዛ እየተለማመኩኝ እኔንም ስገላመጠ ምንም ስትል እየተለማመኩኝ ዝም ብዬ ሳምቼ እንዳልሰማ 3 አመት አደረሰችው ይዛልኝ ማለት ነው 3 አመት ተሞላው በኋላ እንግዲህ ሀገር የገባለሁ አለች ሀገርሽ መገቢው ልጅ አንድ ነው ያኔ የት ነበር የምትኖሩት እኔ ጋ ነው እኮ ከተማው የት ሀገር ነው ሲኖር ኮተቤ እዚሁ አዲስ አበባ ኮተቤ ነው ያለነው እና ከዛ ለምን እንደው መተያጁ ልጅን አብረን ማጠንከር ነው እንጂ ለምን መሄድ ታያለሽ አብረን ልጅን እናጠንክር ያገኘናትን ስራ ሰርተን አብረን እናጠንክር አልሆነ በቃ አልፈልግም አለ ጥላው ሄዴ እኔ አሳደኩ ያው ሲያገይ ደስ ሲለኝ ሳጣ ሲከፋ ልጅን ማምን አቀም ሳይሆንስ እዚህ ደረስን ያው ተመርተም ጀመረ እየተማረ ለውቀት ያገኘ ነው ያው ደና እንትን ይያልኩ አሁን መጨረሻ ላይ ያው እንደዚህ ኮንኩኝ የጅባ ደጋ አንድ ደረሰበት ማለት ነው አሁን ሁለታችሁ ብቻ ነበራችሁ ከተበ አካባቢ የምትኖሩ አዎ ሁለታችን ብቻ በቃ ሌላ ሰው የለም ያው እኔ ሆነ ተመርተ ቤትም ጀማ ማጣው መቀበለው ምሸኛው ምን ሆነ ለስራ ራሱ አይመቸኝም እሱን ትምርት ቤት ታስገባው በኋላ ነው እንደገና ተባራሪ ስራ ድንችም ተሸከምኩኝ ካርወት ዘምቢሉ እኔው ነኝ በቃ ተዛን በኋላ ነው ምዝዋዙረው ያችን ያገኘዋትን ይዤ አግኝቼ ስመጣ ደስ ይለኛል ሳጣ ደግሞ እንደዚሁ እንዳጋጣሚ እግዚአብሔር ያቃል ይያልሁ ደህና የኖርን ያው የትክሬማ ትምብዬ ያው የዛ የኖርን
አሁን ያሰብኩም ያለሁት ለትምርት ቤቱ ነው። እንደውም ለትምርት ቤቱ ትንሽ አዲስ ትምርት ቤት ነው ሂሳብ ታመጣላችሁ ብለውን ሂሳቡ የተተመነው ካፊያ ላይ ሆና አረኔ አሚ አይደለም ሂሳብ እንዴት ነው የሚከፈለው የትምርት ቤት ሲለማኛውም ዘድረስ ላይጠፋም ግር የለም ይያሁን ማስበውም እንደውም ለዛ ነው እንጂ እንደዛ አለ ድንገት ቀን በቀን 8 ሰዓት ላይ ልጅ በጅብ እንትን ይጓዳል ይያላሰብኩት በጣም ያሳዝናል። ፈጣሪ እንግዲህ ምረቱን ሰጥቶት በመልካም ነገር እንደምንገናኝ ተስፋ እናደርጋለን። ግን አሁን እዚህ ያላችሁት ማን ያገዛችሁ ነው? ሆስፒታል ውስጥ የህክምና ሂደት ውስጥ በምን አይነት ሁኔታ ነው እየሄደ ያለው? እዚህ ያው የሚያቆኝ እዛ ጎረቤት የነበሩት የሚያቆኝ አምስትም አስርም ብለው ያችን አገጫይተው ያችን አትየመጣች መድኃኒት መገዛባት አሁን ገና ስፌት አልተሰፋ ምንም አልተባለም ገና ታሽጎ ነው ቁጭ ያለው። ስለዚህ ገና ወደፊት ሲፈስ ሲሰፋ ቁስሉ ከባድ ነው። ወደፊት ገና የሚጠይቁትን መድኃኒት አለ። ደረሰው ጉዳት እንደነገሩኝ በጣም አደገኛ ነው። ፊቱ ላይ ነው? አዎ ፊቱ ላይ ነው። አፍንጫ የለም፣ ጥርስ የለም፣ አንዳኑ የለችም። በቃ ያው እንደዚሁ ወለል ብሎ ነው ያለው። ተሰው ምስል ወጥቶ ስለዚህ ያው እንግዲህ በመጨረሻ ግን ያው እንግዲህ በርካታ ሰዎች ምናልባት ይሄንን የሚመለከቱ ሰዎች ያግዟቸዋል ብለን እናስባለንና እንደው መልእክትም ካለ በዚህ አጋጣሚ ቢጠቅሱላቸው። እንግዲህ መሸም ያው እግዚአብሔር ይስጣቸው። እኔ ያው አቅም የለኝም። ያችን እግዚአብሔር እንግዲህ ፈጣሪ እሱ ይስጥልኝ ባለ ነገር ያግዙኝ ይርዱኝ። እኔ አቅም የሌለኝ ሰው ነኝ። የሚድንልኝ ተሆነ ተእግዚአብሔር በታይ ደግሞ እነሱ ሆነው ቆመው በሚችሉት ያግዙኝ ይርዱኝ ነው የምለው። መልካም። የሚገኙበትን ስልክ ቁጥር ቢነግሩን ያስታውሱታል? ያውቁታል? የኔን አለ የኔ አለ ቁጥሩን ያውቁታል? አዎ እስኪ 0986 88 99 07 ብዙና መንግስቱ ነው ስሙ 10 74 05 41 80 መጨረሻው። መልካም። በቃ በዚህ በአቢሲኒያ ባንክ በኩል ድጋፍ ለማድረግ የሚፈልጉ ሰዎች ድጋፍ እንዲያደርጉሎ እኛም ጥሪያችን እናቀርባለን። ልጁ ደግሞ ተሽሎት በመልካም ጊዜ እንደምንገናኝ ከፈጣሪ ጋር ተስፋ እናደርጋለን። እርስዎ ይበርቱ እንላለን። አሜን አሜን። እሺ እግዚአብሔር ይስጥልኝ። እናንተም ካፍ ያርጋችሁ ጤናቸውን ይስጥልኝ። ካፍ ያለውን ኑሮ ይስጥልኝ። እግዚአብሔር ይስጥልኝ። ስለ እንዲህ እንኳን ቁጭ ብለን እንደው ዝም ብሎ እንኳን ብንጫወት እንኳን እንዲህ ለቁም ነገር ልታረጉልኝ ለጨዋታ እንኳን እግዚአብሔር ይስጥልኝ። በእውነቴን ነው። እኔ አሁን እዚህ ሆስፒታል ስንቱ ዘመድ ሲመጣ የሌላው ምኑ ሳህኑ የተለያየው ነገር ሲመጣ እኔ ብቸኝነቴ ተሰምቶኛል። እውነቴን ነው የምለው። ስለዚህ እናንተም መድኃኔዓለም እግዚአብሔር ይስጥልኝ። አዎ እሱ ይስጥልኝ። የተወደዳችሁና የተከበራችሁ የዮሃ ሚዲያ ተከታታዮቻችን እንግዲህ እንዳያችሁት ከአባቱ ጋር እንዲህ አይነት ቆይታ አድርገናል። በጣም በሚያሳዝን ሁኔታ እዚህ አለርት ሆስፒታል ውስጥ ከፍተኛ ጉዳት ነው የደረሰበት። ወደ ውስጥ ገብተን ህፃኑን ለመመልከት አልቻልንም፣ ምክንያቱም በጽኑ ህሙማን ክፍል ውስጥ ስለሚገኝ እሱን ለማናገር ወይም ደግሞ ያለበትን ሁኔታ ለማወቅ አልቻልንም። ነገር ግን አባቱ ሁሉንም መረጃ ሰጥተውናል። እንግዲህ እሳቸውን መደገፍ ማገዝ ለምትፈልጉ በተቀመጠው ስልክና አካውንት ቁጥር እየገባችሁ ልታገኟቸው ትችላላችሁ። ከኛ ጋር ግን ቆይታችሁን ስላደረጋችሁ እጅግ አድርገን እናመሰግናለን። ከፍተኛ ጥንቃቄ ይደረግ ዘንድ በአዲስ አበባ የምትኖሩ ሁላችሁም ከተማ ላይ ነን ብላችሁ ሳትዘናጉ ልጆቻችሁን ራሳችሁንም ከእንዲህ አይነት አደጋ ልትጠብቁ እንደሚገባ መልእክታችን እናስተላልፋለን። ቸር ቆዩ ነው።